በሉቃስ ምዕራፍ 5 ላይ አነባዋለሁ። ህዝቡም የእግዚአብሔር ቃል እየሰሙ ሲያስተቦሳሉ እርሱም ራሱ በጌንሴሬጥ ባህር ዳር ቆሞ ነበር። በባህርም ዳርም ቆሞ የነበሩት ሁለት ታንኳዎች አየ። አሳጥማጆች ግን ከነርሱ ውስጥ ወጥተው መረቦቻቸውን ያጥቡ ነበር። ኢየሱስ በታንኳ ታንኳውም የሰሞን ወደ ነበረች ወደ አንዲቱ ገብቶ ከምድር ጥቂት ፈቅ እንዲያደርጉት ለምነው በታንኳይቱም ተቀምጦ ህዝቡን ያስተምር ነበር። ነገሩንም ከጨረሰ በኋላ ነገሩን ምን ካረገ ትንሽ ሆነች አንጓ ነው ማሳያችሁ እዚህ ጋር። ነገሩንም ከጨረሰ በኋላ ስምዖንን ወደ ጥልቁ ፈቀቅ በል መረቦቻችሁንም ለማጥመድ ጣሉ አለው። ስምዖንም መልሶ አቤቱ ለሊቱን ሁሉ አድረን ስንደክም ምንም አላያዝንም፣ ነገር ግን በቃል መረቦቹን እጥላለሁ አለው። ይህንም ባደረጉ ጊዜ እጅግ ብዙ አሳ ያዙ፣ መረቦቻቸውም ተቀደዱ። በሌላም ታንኳም የነበሩት ጓደኞቻቸው መጥተው እንዲያግዟቸው ጠቀሱ። መጥተውም ሁለቱም ታንኳዎች እስኪሰጥሙ ድረስ ሞሏቸው። ስምዖን ጴጥሮስ ግን ባየ ጊዜ በኢየሱስ ጉልበት ላይ ወድቆ ጌታ ሆይ እኔ ኃጢአተኛ ነኝና ከኔ ተለይ አለው። ስላጠመዱትም አሳ እርሱ ከእርሱ ጋርም የነበሩት ሁሉ ተደንቀዋል። ቁጥር 10 አሁን ልውረድ። ኢየሱስም ስምዖን አትፍራ፣ ከእንግዲህ ወዲህ ሰውን የምታጠምድ ትሆናለህ አለው። ታንኳዎችን ወደ ምድር አድርሰው ሁሉን ትተው ተከተሉት። ኢየሱስ ጌታ ነው። ህዝቡ የእግዚአብሔር ቃል እየሰሙ ኢየሱስን አስጠበቡት ይላል። ኢየሱስን ቃል እየሰሙ ቃል ሰሚ ህዝብ መጣ ማለት ነው። ቃል አድማጭ ህዝብ በዛ ማለት ነው። የሚሰማ በዛ፣ የእግዚአብሔር ቃል የሚያምን ሰው በዛ። የእግዚአብሔር ቃል የሚሰማ አቤት ተናገር ባሪያ ይሰማል። ብዙ ሲበዙ አስጠበቡት ነው የሚለው። በጣም የሚገርመው ብዙ አስተማራቸው ይላል። በዚህ እሱ የመጣበት ሰዓት እነ ጴጥሮስ የተጨነቁበት ሰዓት ነው። እሱ የመጣበት ሰዓት እነ ጴጥሮስ ጀልባቸውን ዳር ላይ አስረውታል። እሱ የመጣበት ሰዓት አሳ ማጥመድ ሰልችቷቸው ሌሊቱን ሙሉ ደክመው ድክም ብሏቸው ሊሄዱ ነው። እሱ የመጣበት ሰዓት መረቦቻቸውን ያጣጠፉበት ሰዓት ነው። እሱ የመጣበት ሰዓት እነ ጴጥሮስ እምነት የሚያሳጣ ህይወት ውስጥ የሚኖሩበት ሰዓት፣ የሚበሉትን የሚፈልጉበት የተራቡበት ሰዓት፣ እንጀራ እንጀራ የሚሉበት ሰዓት፣ የችግር የተጨናነቁበት ሰዓት። አንዳንዶቻችን አሁን ታመን መተናል። አንዳንዶቻችን አሁን ግራ ገብቶ መተናል። አንዳንዶቻችን ተናደን መተናል። አንዳንዶቻችን ጨንቆ መተናል። የተለያየ ጉዳዩ ሰው ነው የመጣ ሰው ነው ያለው እዚህ። አንዳንዱ ደግሞ አመሰግነዋለሁ ብሎ ይመጣል። ስለዚህ በብዙ መንገድ የመጣ ህዝብ ነው ያለው። ጴጥሮስ ልክ እንደዚህ ነው፣ እዚህ ውስጥ ነው ያለው፣ እዚህ አየር ውስጥ ነው ያለው። ኢየሱስ ግን ምን ይጠይቀዋል? ጀልባ አንስጠኝ ይለዋል። ጎናቸው ያለበት ሁኔታ ተውና ለኢየሱስ ቦታ ሰጥ በሉት፣ ቦታ ሰጥ ያለበት አየር ተው፣ ያለበት ይሄ የሚያጨናንቅ ጉዳይ ተውና ቦታ ይሰጣል። አሜን በሉ አሜን። መድረክ ስጠው ለኢየሱስ፣ መድረክ የቆመው የሚሰብክበት መድረክ ስጠው። ኢየሱስ የሚሰራበት ልብ ስጠው። ኢየሱስ የሚሰራበት አእምሮ ስጠው። ኢየሱስ የሚሰራበት እምነት ስጠው። ኢየሱስ የሚሰራበት ማንነት ስጠው። ዛሬ በኢየሱስም ያንተ ቤት ታምር ይሆናል። ማጃክ ይባራስ መደነቅ ሊያረግ እግዚአብሔር ይፈልጋል። አንተን መድረክ በአንተ ቤት ላይ ይፈልጋል። ያንተን ቤት ማድረክ መድረክ ማድረግ ይፈልጋል። ያንተን መስሪያ ቤት መድረክ ማድረግ ይፈልጋል። ያንተን ቢዝነስ መድረክ ማድረግ ይፈልጋል። ያንተን ጭንቀት ራሱ መድረክ ማድረግ ይፈልጋል። ያንተን በሽታ ራሱ መድረክ ማድረግ ይፈልጋል። ዛሬ በኢየሱስ መከራችሁ ይመታል። አሁን የመሲ የመጨናነቅ ሰዎች በእሷ ላይ ጠማማ መሆን፣ የሚገባት ቦታ መከልከል፣ እሷን ከቤተሰቦቿ ለይቶ የተለያየ ከተማ ላይ ማኖር፣ እንዲያነ ጫና የሚያደርጉት ላይ መድረክ አደረገ ጊዜ። ከዛ ኢየሱስ ግን እንደዚህ ያለ ላው ላይ ቆጣና ችግሩን ተወ። በፊት በቃችሁ ጩሁና አሜን ብሎ አሜን ጎናችሁ ያለ ሰው ችግርን ተውና ለኢየሱስ መድረኩ ነው ብሎት መድረኩ። እኔ ዛሬ በጣም የገባቸው ሰዎች ከዚህ ጉባኤ ይወጣሉ። እስኪ ጩሁና አሜን በለኝ። ልክ የለም የመድረክ መድረክ እንደዚህ ቦታ አለ። ይሄ መድረክ እንዳደረግነው ሁሉ እኛ መድረኮቹ ነው። የገባበት ቦታ እግዚአብሔር ላይ ላይ ሆና ሟርተኛውን ያፈርሳል፣ ድግምቱን ያፈርሳል፣ አስማቱን ያፈርሳል፣ ችግሮችን ያፈርሳል። ከላይ ላይ ሆኖ መድረክ ከሆንኩ እግዚአብሔር ይቀይራል። ችግሩ ጭምር መድረክ ከሆነ ማን ነው ያንተ ጭንቀት ከሆነ እግዚአብሔር መድረክ ያደርጋል። መጣና ዝም ብሎ መድረክ ጀልባ ላይ ቆሞ አስተምሮ ጨረሰ ይላል። በጣም የሚሰሙ ሰዎች አግኝቷል። ሁለተኛ ለምን አደረገ ይላል። ላንብብ ቁጥር 4 ነገሩንም ከጨረሰ በኋላ ይላል። ለካ እግዚአብሔር ያንተን ጀልባ ሰርቶበት ከጨረሰ የሆነ ነገር ይሆናል። እስኪ ጩሁና አሜን በለኛ። ነገሩ ምን አረገ? ከጨረሰ በኋላ ምን አረገ? ቁጥር 4 ወደ ጥልቁ ፈቀቅ በል መረቦቻችሁን ለማጥመድ ጣሉ አለው። ስምዖንም መልሶ አቤቱ ለሊቱ ሁሉ አደርን ስንደክም ምንም አላያዝንም፣ በቃልህ ግን መረቦቹን እጥላለሁ።
እኔ እኮ ስደክም ነው ያደርኩታል ለካ ጌታ ተጠቅሞብህ ያንተን ነገር ይጠቅማል እስኪ ባክህ ጩህና አሜን የተጠቀመበት ጀልባ ላይ ታምር ማድረግ አለብኛል እስኪ ባክህ ጩህና አሜን የተጠቀምኩበት ጀልባ ላይ ወንጌል የሰራውበት ጀልባ ላይ መድረክ ያረኩት ጀልባ ላይ ዛሬ ታምር ሰራለሁ አለ መደነቅ አመጣለሁ አለ ወደ ጥልቁ ፈቀቅ በላለሁ ጴጥሮስ እኛ እኮ ደክመን አደርን ግን ለሊቱ ሁሉ ደከምኩት በቃን ነው የላከኛለው ግን ይገባኛል ይሄን ጴጥሮስ ጀልባውን ወደ ጥልቁ ፈቀቅ አረገ በስተቀኝ በኩል መረቡ ምን አረገ ጣለ ሲጥል እጅግ ብዙ አሳ ምን አረገ ይላል ያዘ ዛሬ በኢየሱስ ስም አይታችሁ ማታቁት ወይኔ አንድ ሰው ያመነ ነው ይዛችሁ ማታቁት በረከት በእጃችሁ ላይ ገባ ሳባ የወሰደ ሰው ላይ ሆና ደቃል በረከት መንፈሳዊ ዓለም ሴንስ ያረጋችሁ ሆነ በኢየሱስ ስም ይዛችሁ ዘርማን ዘራችሁ ይዞ ማያቀውን ነገር እግዚአብሔር ያዝዛል ቢይ ሰባት ጊዜ አሜን በኢየሱስ ስም እግዚአብሔር አምላክ ዘርማን ዘረ ያለያዘውን ያዝዘኛል ዘርማን ዘረ ያለያዘውን ካፒታል ያዝዛል ዘርማን ዘረ ያለያዘውን ቅባት ባንተ ላይ ያመጣል ዘርማን ዘረ ያልሰራውን ባንተ እግዚአብሔር ይሰራል ዘርማን ዘረ ላይ ያልተሰራ እኔ ዘርማን ዘረ ክርስ እየሰበርኩ ነው በኢየሱስ ስም ባንተ ላይ እግዚአብሔር ይሰራል ዘርማን ዘረ ያልሰራውን እግዚአብሔር በእኔ ይሰራል ከዚህ ቀን ጀምሮ ዘመን ጀምሮ እግዚአብሔር አሁን እየሰማ ነው በኢየሱስም በነና በእናንተ ላይ ይሰራል በዚህ ሸጭ ላይ ኢትዮጵያ ላይ ተዘራ ስራ በዚህ ሸጭ እግዚአብሔር ይሰራል መርገም ተሰበረ አመርኩ ተናገርኩ ለጌታ ከጨብጭዋት አሶክረባ ያመለጡ ነገሮች በእጅ መግባት ይጀምራል ወይኔ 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 ማን ነው ያመናል በቀን ያመለጠ ነገር ከዚህ በኋላ አያመልጥህም ከዛሬ ቀን ጀምሮ የሸሸ በረከት አይሸሽም እስከዛሬ ያመለጠሽ አይባልጠሽም እስከዛሬ አልያዝ ያለው ይያዝልሃል በኢየሱስም ተያዘልኝ አሜን ጠላቶች ከኔ ፊት እንደ አመድ ፈረሶ እንደ ውሃ እግዚአብሔር አፈረሳቸው ዋቶ ፕራሳ ክራባ ጂነባ ያመልጠኝ ያመለጠኝ ከዚህ በኋላ ግን አያመልጠኝ ይኸውላችሁ መጽሐፍ ቅዱስ ሲናገር ኤልያስ ምን አለ ይላል በጣም ሰምቶ የሚመልስ በእሳት ምን ይበል ይመልስ አለ እሳት ከሰማይ ወርቃ ምን አድርገች ይላል አቃጠለችው ይላል አምላኩ መልስ መለሰ ሲመለስ እንደዚህ አለ ጠላቶቼ እንዳይወጡ ጠላቶቼ ከዚህ አዳራሽ እንዳይለቁ ጠላቶችን ያዙልኛል 450 ነቢያቶችን ጨረሳቸው አንዱም አላመለጡትም ተብሎ ተጽፏል በኢየሱስ ስም ጠላቶቼ ከዚህ በኋላ ይጨፈጨፋሉ ከፊቴ እንደ አመድ ይሆናሉ መርገም ከላይ ተሰበረ ማሳብራ ባጂናባስ እያመለጠ አይኖርም እያመለጠ በረከት አይኖርም እያመለጠ ጠላት አይኖርም እግዚአብሔር አምላክ በረከትን ያፈሳል በኢየሱስ ዘመን በሙሉ ያመለጠ ከዚህ በኋላ አይማመልጥም አያመልጣቸውም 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 እግዚአብሔር ነዚህ ምርኳቸውን እመልሳል በጣም ይገረመኝ የመጀመሪያ ቦታውን ተጠቀመ ሁለተኛ አስያዘው ሶስተኛው ሊጨርስ ከዛ ወደ መጨረሻ ላይ ነው ጎረቤቶቻቸውን እስኪ ጠቅሱ ድረስ ጎናቸው ለሰ መጣቀስ የመርዳት መጣቀስ ጌታ ይሰጣል ዛሬ ብሉት ምንና የመርዳት መጣቀስ እቺ ድንበርና ታልፈ ተሺ ድንበር አትለፈ ምናምን ያሉ ሰዎች ከዚህ በኋላ ግን ተባረባከረ ለሰምጥ ነው ከነበረከ ለሰምጥ ነው አለ አንዳንዴ እንዳሰምጥ ነው መሰጠው ከዚህ በኋላ ምን አሜን አንዳንዱ እኮ እንዳይሰምጥ ነው የሚሰጠው ጎናቸው ለሰ እንዳሰምጥ ተሰጣለ ከዚህ በኋላ ጴጥሮስ ራሱን አየ ራሱን የሚያሳይ በረከት ነው የጌታ መምጣት ጌታ ሲያስደንቅ ራሱን የሚያሳይ ጌታ ሲያስደንቅ ቦታን ነው የመርጠው ጌታ ሲያስደንቅ ያሲዛል ሶስቱን ነው የተናገርኩት ልጨርስ በዚህ ሶስተኛ መጨረሻው ምን ያረጋል እንዶ አራተኛ ልመረቃት እሺ ሶስተኛ ምንድነው ጴጥሮስ ራሱን አየ ይላል እኔ ኃጢአተኛ ነኝ እሱ ሲያይ አረ እግዚአብሔር ትልቅ ነው እኔ አየለከ እግዚአብሔር ሲያነሱ አጥያቱን የሚያዩ እግዚአብሔር ያላየ ሰው እንዴ እግዚአብሔር እኮ ተቶኛ ይላል እግዚአብሔር ትልቅ ሆነ ግን እግዚአብሔር ትልቅ ነካ ይገ ተቶኛ እንዴት ይባላል እግዚአብሔር አያኝም እግዚአብሔር እንዴት አያኝም ይባላል እግዚአብሔር እኔ ራሴ ያየው ነው ምን እንደዚህ ያለ ጌታ መደነቅ መገረም ይሆናል እስኪ መገረም መደነቅ ይሆናል ብሎስ ጌታ መስከረ ብዙዎቻችሁ ነገር እየሰራላችሁ ነው ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል
مولونم يبكانيال مولونم يبكانيال بجاي يسوس اني بكانيال مولونم يبكانيال مولونم يبكانيال مولونم يبكانيال اجبارا دابا شكرا بارا ازي كوباي سبع سبوچ قرب غزي ود ميبلط بركه تغبالات ብዙዎች ይባረከው እግዚአብሔር ግን ሰባ ሰዎች ግን ስፔሻል የሆነ ከፍታ ያገኛቸው በኢየሱስም ሰርፕራይዝ ሆነናቸው አለበት በኢየሱስም ሰርፕራይዝ ሆነናል በኢየሱስም ከፈለበት ጃታቫሳካ ጌታ በስክሪ እህ ከትንቢት የበለጠ ትንቢት ነው ነገርኳችሁ እያንዳንዱ ሰው ምነካ ትንቢት سماچو يتبلاش سوچ اغزابر سماچون ميسرابت سماچو سم يالهونه مطفو سم سماچون سيطان يترو يتبالاچو موارتنيا يرغماچو موارتنيو موارتنيا بنانتيو تلا يتناغرباچو زاري تغلبطال تغير يالنگ برگاچ لي انكزي بولا تنجبل نگر متاو سوچ يالو اني يالو تنجبل نگر ميچبط اغزابر متاو بگزي يالو ያልካለት እግዚአብሔር መንፈስና በእውነት ይስተዋላል ከዚህ ሰራገ በስራው እናዋል እግዚአብሔር የሚታይ ነገር ያደርጋል አይታየም ይታያል አይታየም ማይታይ ነገር ማንም የሚታይ ነገር ያደርጋል የማይገባኝ ይወጡስ ነው ማለት ግን አንተ እምነት አለኝ እግዚአብሔር አይጥለኝም ብዬ እግዚአብሔር አይተወኝም ብዬ ግን እግዚአብሔር ካሜራ ስቶ ካለቆች ጋር ከመኳንንት ጋር ከከፍታዎች በላይ አርጎ እግዚአብሔር ያስቀምጣል አይተለም አይረሳም አይተለም አይረሳም አይተለም አይረሳም አይተለም አይረሳም ሰው ማድረግ ይችላል አይተለም አይረሳም ካመላ ያነሳል አይተለም አይረሳም ኢየሱስ ሰላም መድረክ ነኝ መድረክ ነኝ ያንተ መድረክ ነኝ ሰጫለ ራሴ እሄ ጉባኤ ያንተ ሰው ያንተ መድረክ ነው መስራ ቤታችን ያንተ መድረክ ነው አግብታችን ያንተ መድረክ ነው ጤናችን ሰላማችን ያንተ መድረክ ነው ማጣታችን ያንተ መድረክ ነው ነገሮች ወደ ክብር እንዲቀየሩ በኢየሱስ ዛሬ ቃል አወጣ እንደሚጎስሙት አይደለም ያባራባራባራባራባራባራባራ የተጨናነቁና ጭንቀት የሚያስጨዋቸው አይደለም እግዚአብሔር አባት ያለ ሰዎች ነን ኢየሱስ ብቻውን ጌታ ነው ጃታ ፕራጋ